አሜሪካ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰው ጦርነት ያሳስበኛል አለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። ፕራይስ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ገልጸዋል። በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመልክተዋል። ኔድ ፕራይስ በትላንትናው መግለጫ የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላው አገሪቱ ተጥሎ የነበረው ያስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው ገልጸዋል። ይህ ውሳኔ የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በህዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉ ተናግረዋል። ፕራይስ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩት ሰዎች እንዲፈቱም ጠይቀዋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈንና መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድር ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ማለታቸው ተዘግቧል።